السلام عليكم ورحمة الله وبركاته. ድና የተከበራችሁ የቻናችን ቤተሰቦች ሰላም እንደምን አላችሁ? አለን የዕለቱን የምንዛሬ መረጃ ይዘንላችሁ ቀርበናል። በኢትዮጵያ ንግድ ባንክ ስንት ሲመነዘር ውሏል? በእንዲሁም በብላክ ማርኬት ስንት እየተመነዘረ ውሏል? የዶላርን፣ የቻይና ዩሃን፣ አውስትራሊያ ዶላር፣ ስዊስ ፍራንክ፣ የኩዌት ዲናር፣ የሳዑዲ ሪያል፣ የዱባይ ድርሃም፣ የብሪቲሽ እንግሊዝ ፓውንድ፣ ዩሮ፣ የኳታር ሪያል፣ የጆርዳን ዲናር እንዲሁም የባህሬን ዲናር፣ የካናዳ ዶላር፣ አውስትራሊያን ዶላር፣ የኢንዲያን ሮፒ በዋናነት እነዚህ እንመለከታለን። እስከ መጨረሻ ከኔ ጋር ሆኑ። ለቻናችን አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉ። እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ። ብላክ ማርኬት ያገኘነው መረጃ አለ፣ ዛሬ ላይ ስንት ሲመነዘር እንደዋለ እሱንም እንመለከታለን። አስቀድሜ የባንኩን የተወሰኑትን ልንገራችሁ። አንድ የአሜሪካን ዶላር 56 ብር ከ99 ሳንቲም ነው ሲመነዘር የዋለው። አንድ የእንግሊዝ ፓውንድ 68 ብር ከ83 ሲመነዘር ውሏል። አንድ ዩሮ 61 ብር ከ78 ሲመነዘር ውሏል፣ በንግድ ባንክ ማለት ነው። አንድ ስዊስ ፍራንክ 59 ብር ከ83 ሲመነዘር ውሏል። አንድ ስዊድሽ ክሮን 4 ብር ከ79 ሲመነዘር ውሏል። አንድ ኖርዌይን ክሮን 4 ብር ከ80 ሳንቲም እንዲሁም አንድ የጅቡቲ ፍራንክ 0.31 ሳንቲም የተመነዘረ ነው። እንዲሁም የጃፓን የን 0.33፣ የካናዳ ዶላር 37 ብር ከ08 ሳንቲም፣ የሳዑዲ ሪያል 13 ብር ከ75 ሳንቲም፣ የዱባይ ድርሃም 14 ብር ከ04 ሳንቲም፣ የአውስትራሊያን ዶላር 34 ብር ከ30 ሳንቲም፣ የቻይና ዩዋን 7 ብር ከ13 ሳንቲም፣ የኩዌት ዲናር በንግድ ባንክ 177 ብር ከ11 ሳንቲም ሲመነዘር ውሏል ማለት ነው። አሁን ደግሞ ወደ ብላክ ማርኬት ስንገባ አንድ የአሜሪካን ዶላር 115 ብር ከ29 ሳንቲም እየተመነዘረ ይገኛል። 100 የአሜሪካን ዶላር 11529 ብር ነው እየተመነዘረ የሚገኘው። አንድ የቻይና ዩሃን 16 ብር ከ04 ሳንቲም እየተመነዘረ ይገኛል። 100 የቻይና ዩሃን 1604 ብር የተመነዘረ ይገኛል። አንድ አውስትራሊያን ዶላር 77 ብር ከ18 ሳንቲም የተመነዘረ ነው። 100 አውስትራሊያን ዶላር 7718 ብር የተመነዘረ ነው። አንድ የስዊስ ፍራንክ 126 ብር ከ73 እየተመነዘረ ይገኛል። 100 የስዊስ ፍራንክ 12673 ብር። አንድ የኩዌት ዲናር 375 ብር ከ68 ሳንቲም። 100 የኩዌት ዲናር 37568 ብር እየተመነዘረ ይገኛል። አንድ እስራኤል ሽቅል 31 ብር ከ10 ሳንቲም እየተመነዘረ ይገኛል። 100 እስራኤል ሽቅል 3110 ብር እየተመነዘረ ይገኛል። አንድ ብሪቲሽ ፓውንድ 146 ብር ከ42 ሳንቲም እየተመነዘረ ይገኛል። 100 ብሪቲሽ ፓውንድ 14642 ብር እየተመነዘረ ይገኛል። አንድ ዩሮ 125 ብር ከ37 ሳንቲም እየተመነዘረ ይገኛል። 100 ዩሮ 12537 ብር እየተመነዘረ ይገኛል። አንድ ስዊድሽ ክሮን 10 ብር ከ79 እየተመነዘረ ይገኛል። 100 ስዊድሽ ክሮን 1079 ብር እየተመነዘረ ይገኛል። አንድ የዱባይ ድርሃም 32 ብር እየተመነዘረ ይገኛል። 100 የዱባይ ድርሃም 3200 ብር እየተመነዘረ ይገኛል። አንድ ቱርክ ሊሬ 3 ብር ከ58 እየተመነዘረ ይገኛል። አንድ የሳዑዲ ሪያል 31 ብር እየተመነዘረ ይገኛል። 100 የሳዑዲ ሪያል 3100 ብር እየተመነዘረ ይገኛል። እንዲሁም በኳታር ሪያል 31 ብር ከ69 ሳንቲም እየተመነዘረ ይገኛል። 100 ኳታር ሪያል 3169 ብር እየተመነዘረ ይገኛል። የኦማን ሪያል 299 ብር ከ35 100 የኦማን ሪያል 229935 እንዲሁም አንድ ቱርክ ሊሬ 3 ብር ከ58 እየተመነዘረ ይገኛል። 100 ቱርክ ሊሬ 3058 ብር እየተመነዘረ ይገኛል። እንዲሁም አንድ ጆርዳን ዲናር 162 ብር ከ54 ሳንቲም እየተመነዘረ ይገኛል። 100 ጆርዳን ዲናር 16254 ብር ሲመነዘር ውሏል። አንድ ባህሬን ዲናር 305 ብር እየተመነዘረ ይገኛል። 100 ባህሬን ዲናር 305 ሺህ ብር እየተመነዘረ ይገኛል። አንድ ካናዳ ዶላር 84 ብር ከ64 ሳንቲም እየተመነዘረ ይገኛል። 100 ካናዳ ዶላር 8464 ብር እየተመነዘረ ይገኛል። ሌላው የግብጽ ፓውንድ 2 ብር ከ46 ሳንቲም እየተመነዘረ ይገኛል።
100 የግብጽ ፓውንድ 2046 ብር የተመነዘረ ይገኛል። 2460 ብር እንዲሁም አንድ የኢንዲያን ሩፒ 1 ብር ከ38 ሳንቲም የተመነዘረ ይገኛል። 100 ኢንዲያን ሩፒ 1380 የተመነዘረ ይገኛል። 1 ፓኪስታን ሩፒ 0.41 ሳንቲም የተመነዘረ ይገኛል። 1 የየመን ሪያል 0.46 ሳንቲም እየተመነዘረ ይገኛል። እንግዲህ ለዕለት ያዝናችሁ የምንዛሬ መረጃ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ አይረሳላለሁ። ሁላችሁም ላይክ ላይክ እያደረጋችሁ ተከታተሉ።